የረፍት ቀናችሁ እንዴት ያለፈ ነው? ይሄ የቃጠለው ፍልሚያ ነው። ዛሬም እንደተለመደው በቃጠለው ፍልሚያ ሁለት እንግዶችን ይዤላችሁ መጥቻለሁ። ጸጋይ ስሜና ደመረ ለገሰ። አንዴ በጭብጨባ እንቀበላችሁ። ባውዳመቱ ዛሬ ባውዳመቱ ባውዳመቱ አብረሽ ባውዳመቱ እናቴዬ አልጣሽ ከቤቱ ባውዳመቱ ዛሬ ባውዳመቱ ባውዳመቱ አምረ ባውዳመቱ አባቴዬ አልጣ ከቤቱ አውዳመት በቃጠሎ አውዳመት ያው የጾም ፍቺም ስለሆነ እንኳን አደረሳችሁ። እንኳን አብሮ አደረሰን። እሺ፣ ስለዚህ የቃጠለው ፍልሚያ 5 ደረጃዎች አሉት። እንደምታዩት የማቃጠል ደረጃውን በዛው ልክ እየጨመረ ይመጣል ማለት ነው። አምስቱንም የቃጠለው ፍልሚያ ያሸነፈ ሰው የ50 ሺህ ብር ተሸላሚ ይሆናል ማለት ነው። ግን በነገራችን ላይ ደም ይሄን ፕሮግራም ደም ተቃዋል አንተ። እኔ አሁን ጥድ ሲቀርብልኝ ቃጠሎ መሆኑን ሌላ ጭውት ላይ መስለሽ እንጂ ቃጠሎ ሊጠጣ ነው መስለሽ። ግን አይደለም አይደለም። በእኛ ድም ያሁን ጥሩ ነው ቃጠሎ። ቀላል ነው የሚመስለኝ። ግን ከዚህ ወደዚህ ነው ከዛ ወደዚህ ነው። ስለዚህ ማን ይጀምር? ታላቂ ጸግዬ እስቲ አሳይ። አንድ አይደለም ስሜሪት ጌታዬ። እሱ ሁለታችሁም አንጋፋ ሙዚቃ። እኔ እንግዲህ ሳቆ ከክፍለ ሀገር ስመጣ ጣሪያ ላይ ቁጭ ብላ ሶስት ነው ጣሪያ ላይ አንድ ዘፈን አላቸው እና በዛ ዘመን የወጣ እኛ ጩጭ የሆነን ስናይ ሙዚቃ ቤት ላይ ጣሪያ ላይ ወጥተው ፖስተራቸው ይታያል። ስለዚህ ጸግዬ ያኔ አንተ ስታገባ ጀምር። ግድ የለም ሳየው ጠንካራ ነህ አንተ። ምክንያቱም ካልሆነ እኮ ደምረህ እኔም ጨምሬ 50ሹም ተጨምሮ አንተ እዚህ ወጥ ሄደ። አሁን ማለት ነው የዶሮ ነው ትሴ የዶሮ ትሴ። በስመ አብ ወወልድ ወመንፈስ ቅዱስ። ምን አለ ማስነካት ያለ ዛቅ ዛቅ። እንዝቃለን። ከዛ አንዴ ዛቅ። ምን አላት? እሺ ሲከፋ ደሚ ለሰው እንዴት ብለህ ታስረዳዋለህ? ሲከፋኝ እንዴት ብለህ ትነግረዋለህ? እስቲ ለጸግሽ ነገር ምን ነው? አይዞ ምን ነው እንትን አጠራለ ተቃጣ። ሲከፋኝ እንዴት ብለህ ታስረዳለህ? እንባ መጣ እኮ ብዬ አስረዳዋለሁ። አንገቴን ቀብር። እስቲ ድግሞ በናት ያስደስታ ነበላ መበላት ሌ ጭምር ሰጣለሁ እ ነገር እንዴለአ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 ለ
እንደ ጎመን ተነፋውላል አጥንቱም ይበላል አይ ትግዝሽ ያዛት አሁን ጻንክሽ ምን አጥንቱ እኮ ነው ከመቆርጣም ነው ቀረኝ እሺ ዛዛቅ ዛሬ እንግዲህ ዛቅ ጻቄ ዛቅ እንደዚች እሱ ማሽከርከ ዛቅ እንደ ገንፎ እንደ ገንፎ ዛቅ እና ስጋ ይቀራ ስለሆነ ዛቅ አርጎ አዎ አምበሳ ብርዱ እንዴት ነው ግን ይሄ ያለ ብርድ አለ አንተ መልስ ደዚህ ያለ ቃጠሎ ያለ ብርድ ትሱ ይታሰባል ያ አለኩ ሲዘቅዘቅ አላየሁም እስካሁን በርታ አይዞ ወንድሜ አይዞ ምላሴ ሳይቀጠል ቅንድ ቤጋ ተርገበገበ ስጋ ካለው ካለው ላለመዛቅ ግን ስጋው መብላት አለብን ማለት ነው ማለት ለዚህ ነው የሚዛቀው እንዴ ነው መንከራቅ ይሄ ማንቱን መብላት ነው ወይ ፈጣሪ
ሰው አመት ባለ ካርክ ኮል ተበርክ ካርክ ኮል ጋጫ ኮረለ ኦ ሲከፋለ ሰው ምን ብለህ ታስረዳዋል? እንዴት ታስረዳው? ለፈጣሪ እንጂ ለሰው እንዴት ትነግራለህ? እንደገና እንዲከፋ ነው? ለፈጣሪ ነው መከፋው? መፍትሄ ያለው ለፈጣሪ ብቻ ነው። አዎ ያስከፋኝ ሰው ነው ሌላውን ማለት ነው። እንደገና ለሰው ብነግረው እንዴት አርገ ተነግረዋል? በሳይ እንዴት አርገ ተነግረዋል? ግን ይሄ ነገር ዳጣ ብቻ ነው? ባሩድ አለበት ውስጥ ነው? እሺ ጨረስን አይደል? አዎ እንዴት ነበር የመጀመሪያ የቃጠለው? ይሄን ልቆጭቆጭ አረው እንዴ? አዎ በህይወቴ እንደዚህ የሚያቃጥል ነገር አላጋጠመኝ። ያቃጥላል በጣም። እሺ እየጨመረ ነው የቀነሰ ነው የሚሄደው? እየጨመረ። ስለዚህ እየጨመረ ማለት ነው። እሺ አዎ ይሄ ነገር 50 አመት ላለፈው ሰው መቻል ያላለፈኝ ማን ታልፈው ቆረ ደሜ አምፑላንስ አለ ግን እጪ አለ አዘጋይተናል። ምክንያቱም የደሜ ፊት ተቀይሯል አሁን ሳይው አይዞ ሁለተኛው ላይ ያለኩ አይደል ሁለተኛው ያን ነው ቃል አጠቀስክ በደንብ አረ መድኃኒት አለ ደንብ አጠቀስክ ጸግሽ ሰላም ነው ጸግሽ ሰላም ነው አይደል ደምዬ ትንሽ ምላሱ አበዛ አይ እንዴ መንቀጭቀጭ አለበት መንቀጭቀጭ አለበት አየር ላይ ያለ እሺ እሺ ስለዚህ ሁለተኛውን ማን ይጀምር እኔ ጀመርኩ አሁን ደሞ ሁለተኛው ሲያት ደብል ግድ ነው ደብል ግድ ነው መጀመሪያ ነው ቻንሱ አለፈ እኮ አዎ ቻንሱን አሳለፍክ እንደገና እንዴ ከሆነ ላይ ቀር እንዲ ነው አይደል? አዎ እንዲ ነው። እንዝቃለን። ታውቀዋለህ ማለት ነው እንግዲህ። አይ አከረርክብኝ፣ አስፈራራኸኝ። አዎ ያዝልን ገሪ። አዎ እንደገና ተስፋ አለ። እንዝቃለን። ትዝቃለህ። ትንሽ አለው ስጋ አለው፣ ትንሽ ስጋ አለው። ስለዚህ እንደገና እንደገና ፍቅር እንደገና በመያዣው ኮይቸር በመያዣው ገለበትኩ እኮ ገለበትኩ ምን አለ ገለበትኩ ኮቴ ዛቅ ኮቴ ነው ዛቅ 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 አጥንት አጥንቱ ነው ብላ አጥንት ይበላል ብዙ ጊዜ ቤት ውስጥ ጸግሽ ወይም ደግሞ ብዙ ጊዜ የምታንጎራጉረው ሙዚቃ ምንድነው ወይም የምትዘፍነው ሙዚቃ ብዙ ጊዜ ራሴን ነው ማንጎራጉረው እንግዲህ አዲስም ይኖራል ለሁሌ ወደኋላ አይደለም ታንጎራጉረው ወደፊት አዲስ ለምሰራው ያው ዝግጁ ሁሌ ዝግጁ ስለምትሆን አዲስ ስራዎች አሉ አዎ በጣም ጥሩ እሺ እስቲ ተጫውተልን አይ በመጫወት ካፈለገብኝ የበፊቶቹ መጫወት ነው ሽ እሺ ብዙ ጊዜ መጻፍ ተሳስሯል ብላሱ ይጫወታል ብለህ ወይ ጉድ እንዴ ልጫወት ቃጠሎ ስሜት እንዴ ልጫወት እንግዲህ እሺ ምላሴ ላይ ድራማ አለ እንዴት አርግ እስቲ ከነ ድራማው ከነ አንድም ተወደው እንገረዶ እንደሽነሸ ምጭሊ ተዲየ እንደሽባቢ ደሸ የዲገረ በመጣሸ ትቆኝሊ ውለዲ የፍቅር ልባሸ ባዘው ይህን ዘፈንም ዘፍኖን መጀመሪያ ልጅ አሁን እንኳን ትልቆናለች ልጅውና ለትንሽ ሆነ ለቅሱ ነገር እንትን ካለች ይሄን ዘፈንና ጻጣ አረጋት ነበርና ቤተሰብ የሚያቃለና አሷን ማጫወትበት ነበር ስለ ልጅ ነው የሽሩሩ አይነት ነገር አሽሩሩ አይ ስለ ልጅ አይደለም ግን ዘፈኑ አንቺ ልጅ ነህ ልኝ ነው የሚለውና ስዘፍንም ለልጅ ስዘፍነው ደስ ይለኛል ያው ዞሮ ዞሮ መጨረሻ ላይ ሲል ግን ያው ስለ ፍቅር ነው የሚያወራውና ልጅም ፍቅር በጣም ደስ ይላል በጣም ልጅም ፍቅር ነችና ያው ዋው በጣም አድርጎ ወደኛዬ በእውነት በራሱ ዘፈን ልጅም አጫውቶ በጣም በጣም ድንቅ የሚል ነገር ነው በጣም ደስ የሚል ነው ስለዚህ ደሜ ደሞ እንቀጥል አይደለም ያው አነካክ ደስ አላለ የፈለከው ነው ይወድ ዛቅ ነው ዛቅ ነው ዛሬ ነው ተዛቀ አለ ሉክ አረ በተሰቀለ ምንድን አር ይያራገፈውኩ አ አይ እንዝቃል አለቀ አሁን ይዛቃል ይዛቃል አሁን ዝንጅብል ነው ያለው ዝንጅብል አለው እ ቆንጆ ለጤና አዎ አሁን እንዝቃል አይ ምን ነው ጸጋይ ምናሳከ ደስ የሚለኝ በእናትህ የተለያየ ገጽ ባል ያሳየኝ ነው አልብጭ በጎረሰ ቁጥር ፊቱ ሳይ አንተ አለ ስጋ አለ አዎ ዝጋል አዎ
ለምን አጠጣውም ግን አንደኛው ነው። ብዙ ጊዜ መጻፍ ነው ሙዚቃ ካለ በጣም ወደው አክሊሉ ሲዩ ታህይ ማሳ መሳይ የውብዳር የውብዳሩ ቤቷ ወንደር ድንቢያ መስኮ ታናዳር ነው ቤቷ ታህይ ማሳ መሳይ የውብዳር የውብዳሩ ቤቷ ወንደር ድንቢያ መስኮ ታናዳር ነው ቤቷ በጣም ወደው በጣም ደስ ይላል በጣም ደስ ይላል እና በጣም ወደው አርቲስት ነውና ነፍሱን ይማረው ለመስራት ከመጀመሪያ በፊት ቅኝቶችን ስፈልግ በዚህ መነሻ እናሳለው አንዴ ዋው በጣም ደስ ይላል ሰግይ ይታያል አንዴ ታደልከው ነገር አለ ገና በተፈጥሮ ታደልከው ነገር አለ ታጣላለ በዚህ ቃጠሎ ላይ እኔ እናንተ እኩል መውዳድራ ነበርብነው እሱ ኮንፈርትኒ ስለሆነ ቻይ አይነካው ምንካው ነገር ነው ያንተም ኮት ልቃለ ትንሽ ነች ኮንፈራ ስለዚህ ምን ይቃጠላል ምን ይቃጠላል እኔ ከፈረ ያ አፍሪካ ላይ ገባሱ ትንሽ ልጅላ ነ እስቲ ጉድና ያለ እንዴ ነበር ሁለተኛ ይቃጠሎ ፊልም እኔ ለመርኩት መሰለኝ ለመርካው ኦኬ ምን መሰለ ምን አይነት ባህሪ ያለው መሰለ ቆይቶ ይፈጀው ስትበራው ምንም አይፈጀም ቆይቶ ስካጣጣምኩ በኋላ አለው የሆነ ነገር አዎ ምን ጋር ያቃጠለ ነው ቅንድቤ ነው መሰለ ቅንድ ቀጠለኝ ነው ስለዚህ ሶስተኛው ላይ ግዴ አልተለው ቀጠለ ይቀየራል ልክ ነው አዎ እኩል ነው የምትበሉት አሁን ሁለት አጥንት ነው አሁን ምን በለው አድሎ ተደርጎብኛል እኔ እንዴናቱም አንዱ በልቼ እዛው ላይ ነው ንግም የተባልኩት አሁን አድሎ ተደረገ ምን ማፈር ከፈለክ አሁን እሱ እኩል አሁን ሶስተኛው እኩል ነው የምትበሉት ሁለት አጥንት ነው የምትበሉት ስለዚህ እኩል ተጀምሩልኛላችሁ እኔ ግን ይሄ ነገር ዶሮ አለል ማለኝ አሞራ ነው ጅግራ ነው አረ ዶሮ ነው ቆቅ ለዚህ ነው ድብቅ ያለችው ቆቅለች ስብስብ ብላለች እግር ነው እግር እሺ እኩል አሁን እኩል ሶስተኛው እቺ ነው አለሽ ማለት ነው ሶስተኛው ጃኬት ያስወልቃል አዎ ምን ነው ሞቀ ጃኬት ያስወልቃል ይሄ ነገር አዎ ማውለቅ እንችላለን አዎ ገላስ ምን ልታወልቃለ ግዴለ እንዴ እኩል ዛቅ አርጋ መታየት ዝቋል ይው አሳ በጣም ነው በጣም ለሽውድ በጣ አይደለም ማዞር አይደለም ይሄው እንዴ ነው ዝቀው እኩል ይሄው እኩል እየተያያችሁ ከዛ እንደገና እንዝቃለን ጨረሰው እኮ በአንድ ጊዜ ዘዴ ነው ይሄ ዘዴ እስካና ጥንቱ ብላ ከፈለክ ቁጥጥር የለም እንዴ ምን ውድ ብላ አሁን እሺ ምሳ ነው ምን ይሻላል? እንቀጥላለን ሁለተኛ ጥንታል ሁለተኛ ደሜዳ አላለቀም እሱም እቋይ እና ነው ስጋ አለው አለው ጎበዝ ዳኝነት ማለት እንዴ አንዴ አላለቀም ንከር ነው የነከረ አይደለ እኩል ስንቱ ታዳላ ስንቱ ይተኛ እስቲ እየተያያችሁ እየተያያችሁ ሰመጣንተ ደሜ ጻግሽ ምን መስሎ ታየ እዮስኪ አብላ እንትላለን ቁራሪት አይኑ ወዘብ አንከለ አዩ ጻግይ ምን መስሎ ታየ እኔ ዳይም ጠፋው ከታቀለ እኔ ወለ ይብታጀራ ቀራ ያበልቻ ያደኩ ልጅ ነኝና ችግር የለብኝም አይዞኒ እንዴም እንዳይሞት ታጀራ የተነፈር ምን መስሎ ታየ ብራም ቁታጀራ ማስተማር ነው ለዮ ለዮ ተሱ ዮ እሺ ዛቅ ሰርግ ላይ ሃይሎጋ ይባላል ሃይሎጋ ማለት ምን ማለት ነው ሃይላንድ ላይ ያለ ሰው ሃይላንድ ላይ ሃይላንድ ላይ ያለ ሰው ሃይሎጋ እንግዲህ ያው እንደ ባህላችን ሃይ ማለት ያው ጉብዝናን ጀግንነትን ይዞ የመጣ ከጥንት ከአባቶቻችን ሃይ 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 ሃይሎጋ ወስ ይባላል የሙሽራውንም ውበት የሙሽራውን ጥርካሬና ሙሽሪት ላይመጣ በጉልበትም ቢሆን አናስገባም ሰርገኛ የሚለውን ጥሶ ለመግባት የግድ ሪጀግንነት ባህሪን የሚያሳይ የሚወድስ ማለት ነው ከሱ ካለው እንደገና ያው ሎሎ
በሎጋ እንደማለት ሎጋ ማለት ያው ልጅ ገና ወጣት ነውና ሃይ በሎጋ ማለት ማብራታቻ ቃል ነው ሃይ ሎጋ ያው ሃይ ሃይ ነው ያው በል ማብራታቻ ነው ሎጋ ደግሞ ያው ገና ወጣት ተጋጣለ ይቅርብ ያው ስለዚህ ነገር እስቲ በሃይሎ ጋ አንድ ሃይሎ ጋ እስኪ እናውጣ አብረን ግጥም እናውጣ አብረን እሺ ስምንተኛው አመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ አመት ቅዳሜ ጁላይ 27 ዋሽንግተን ዲሲ ኮንቬንሽን ሴንተር ሞቅ ደመቅ ብሎ ይውላል። እንግዲህ እንደተለመደው ትልልቅ ፓነል ዲስከሽንስ ይኖሩናል። ከ8 በላይ ብሬክአውት ሴሽንስ በተለያዩ አርስቶች ላይ ይቀርባሉ። ምርትና አገልግሎታቸውን ይዘው የሚመጡ ቬንደሮች አሉ። ቬንድ ማድረግ ለምትፈልጉ salembe@empowercw.com ብላችሁ ኮንታክት አድርጉን። እንዳትቀሩ ጓደኞቻችሁን፣ ዘመዶቻችሁን፣ ጎረቤቶቻችሁን ሁሉን ይዛችሁ ቅዳሜ ጁላይ 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ። ሶስተኛው እንዴት ነበር የቃጠሎ? ኦ የደም ስር የልብ ስር የምላስ ስር ማይነካው የለም። ሰግ እኔ አይ በሱ እንትን የደነገጥኩ ነው ያለሁትና አላየውም አንተ ፊት ለፊት አታየው እኔ ሳየው አይዞ አይዞ እኔ እሺ ሶስተኛው የቃጠሎ ፊልም እንዴት ነበር? ደሜን ጠይቀሻ ደሜ እንዴት ነበር? በጣም ያቃጥላል። ከምን እንደተሰራ ራሱ አይታወቅም። ያኛው ቢያንስ ያሉትን ነገሮች መናገር ትችላለህ። ይሄኛው ምን እንዳለው ራሱ እንቀጥላለን ማለት ነው። ጸጊ ሰሞኑን ቫይራል ይወጣች ሙዚቃ አለች አይደል? ለስለስ ያለች ይወጣችሁ ነው የምትለኝ? አዎ ብዙ ሰዎች ቪዲዮ እየሰሩበት ነው እንደዚህ። ይገርማል እሷ ስራ በጣም ቆይታለች እኮ በልቶ ይሻለው ነው ቆይታለች። አለቀኳትም ነበር እንትኗን ከአልበሟ ላይ ሙሉ አልበሜን እንትን ላይ ገበያ ላይ አላልኩትም ራሴ ነኝ የለቀኩት እና ዩቲዩብ ላይ ምናምን ግን አልጫንኩትም ለረጅም ጊዜ። አንዴ ነው ሁሉንም አንዴ አሁን በቅርብ ነው የራሴን ዩቲዩብ እንትን ከከፈትኩ በኋላ ለቀኩትና ያሰው ጆስ ብዙ ሰዎች ሲቀበሉት አያለ። እስኪ ትንሽ እና ሙዚቃውንም እንትንም በላትና በዛው በላት አስተፋችሁ በሙዚቃው ነው እሱ መቃጠል ያሳዘነኝ እንዴት ዜማው ላሳውስ ስታስተሳውሰኝ አንተ ለወኩኒ ትግሬ ነው ይበላስተውሰው ዋለ ይልብስ ወድ መቀበጌ ማረገረድነት የሚትኪን ወዳቆጨምትኪን አርጋሂ ሰባኩሩል ፊናን ባቢ ትደንቅ ብሩምና በና ለሰበሳዱ ኢነሞላና አትጀት ማረክ ባቢ ሚትኪ ሚረኩን ፈጅላ መበገይ ሊተ ዋው
በጣም ደስ ይላል። ስለዚህ አሁን ወደ አራተኛው ይቃጠለው ፊልም ያልፈናል። አጥንትና አንሳና አው ዛቅ ይወል እንደኔ ነው እንደዚህ አገ አይደለም አይደለም አንተ ታጫውተዋል አው ዛቅርጉና ቆይ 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 አሁን እስቲ ዛቁና ከፍ አርኩ ታቀያይሩታው ወይ ደግ ዛቅ ግን እሱ ይወል አይተዋል እንትኑ እዛ ላይ ነው የሚያራግፈው የኔ ጋር ባዶ ነው ቻያት ታጣጣብዛ አ እንደገና ዛቅ እንደገና ዛቅ ስጋ ካለው ያካለ ዛቅ ደግ አ ዛቅ ሉክ አጥቶ ራይዞ ወርዶ ወርዶ ነው ካጣለው ነው ድምጽ ይወጣ አላልቀም አላልቀም ብዙ ጊዜ የሚያንገበግባችሁ ነገር ምንድነው ብዙ ጊዜ የሚያንገበግባችሁ ነገር ምንድን ነው? ምን ያንገበግባል ማለት ስበላ በህይወትም ሊሆን ይችላል። ብዙ ጊዜ ምንድን ነው የሚያንገበግብ ነገር? ለምን ገበግባለሁ? ሲጀመር መንገበግብ ማለት ራሱ ትንስይቀው ማለት የሚያቃጥል ለምሳ የሚያናድድ ወይ ደግሞ የሚያንገበግብ ነገር ايه ጉዳይኮ አንገብጋቢ ጉዳይ ነው ይባላል እኮ አይደል? ስለዚህ አንገብጋቢ ነገር ቀጠሮ አክብሮ ሰው ሳይመጣልህ አንገብጋቢ ጉዳይ ሆኖ አንተ ያንን ቀጠሮ አክብረህ መስዋዕት ሆነህ ሄደህ ከፈረሰ እሱ ሊያንገበግብ ይችላል። ያንገብጋቢ ነው ወሬ በኩል ምን ሳይገባ የሚሆን ነገር ያንገበግባል። መኖር እየቻልክ ሳትኖር ስትቀር ያንገበግባል። መኖር ይቻልከ ነው አለ ተፈጥሮ መኖር እንድትችል አድርጓል። መኖር ካልቻልክ ይሄ ያንገበግባል። ለምን ማድረግ ይቻልኩኝ ሳላደርግስ ቀር ያንገበግበኛል? መርዳት ይቻልኩኝ መርዳት ካልቻልኩኝ አልገባኝም። ድገም ያቃጠላል። ድገም ወደምን ማልገባኝ በአማርኛ ነው ማወራው በጣም ደስ ይላል። ገብቶ ነው እሺ እንቀጥል። ደም የገብቶ ነው የቀጠል ዳውን እየተጫወተ ግን ደስ የሚለው ነገር እሺ ነከርኩት። እስኪ ዛቁትና አሁን ዛቃርጉና ዛቁትና እስኪ ዛቁት ዛቁትና እስኪ አሳይ በደም ዛቅ ግድ ይለ ለኔ ነው ያስከው በደም ዛቁትና እሺ ራሳቸው አ እህ ነው አሽካ ሆነ ዘፍዛው ደስ የሚለው ነገር ጥሩ አውጥልኛ ሶስተኛው ወደ አራተኛው አይዞ ደገፍ በሉና ከሆነ ወደ ኋላ ወደ ኋላ ደገፍ በል። ከዛ አይናችሁን ጨፍኑ አይንን ጨፍናለን። እስቲ አሁን ከዚህ ቃጠሎ ሊያወጣችሁ የሚችል የሆነ ቦታ ሂዱ። ከዚህ ከሚያቃጥል ነገር ሊያወጣችሁ የሚችል የምትፈልጉበት የሆነ ቦታ ሂዱ። እሺ ደሜ የት ሄድክ? በጣም ጫካ ውስጥ ኩልል ያለ የምንጭ ውሃ ይታየኛል። ሱራን ያለው የምንጭ ውሃ ምንጩን ውሃ ምን አረገው? ምጠጣው ይመስለኛል። ና ኩልል ያለ ነው። እስቲ እንደ ማስታወቂያ ስራለን። እስኪ የባሌ አጋርፋ የምንጭ ውሃ በጋለማሄ በነው ሰፈራ መንደር የምትገኘው ኩልል ያለችዋ የምንጭ ውሃ። አቤት የትውልድ ቦታዬ፣ የትውልድ ሀገሬ፣ እናቴ ሁሌም ትናፍቅኛለሽ። በጣም ደስ ባሌ አጋርፋ። ዋው ደስ ይላል። ጸግሽ የት ሄድክ? ገጠር ገባው። እሺ የት አካባቢ? እዛ ሶዶ ገባ። ጉራጌ ውስጥ ሶዶ የሆነ እንስራ ውስጥ እንስራ። እናቴ በጣሳ ቀርታ በኩባያ እንትን ሰጠችኝ። አጓት ካይቤ ጋራ የአጓት ካይቤ ገርማ ማንኪያም አለው። ኖ አልኳት። የሆነ ሚጥሚጣ ልከትበት ነበር። ባዶ ቀዝቃዛ ነው ይገርማል። እንዳለ ስጠጣው አይቤው አለ ውስጡ አጓቱ እንዳለ አለ። በቃ ይገርማል። ጠጣሁት። ፈቀሰቀሰኝ። ቅዝቅዝ አደረገኝ። በቃ ከዳደሙንቱን አመጣት። በኋላ ከቀሰቀስኩ በኋላ ደግሞ
በስማ ዋው በጣም ደስ ይላል። ቅሙስ የሚባል ነገር ታቀለል? ቅሙስ ምንድነው? ቅሙስ ቆጮ በገብስ የተሰራ ዋው አንድ ላይ በቃ ስለጣ ጠፋ ቃጠሎ የጠፋ በጣም ደስ ይላል። አይናት ይልት ደግመኝ ነው ደግሞ እንደገና ሌላ ጣል ደግመ ነው ትትካለሽ ለደም ይላምጣለት አምጣለ በጣም ደስ ይላል። እሺ ጋይስ እሺ ስለዚህ እንዴት ነው አሁን ቀስቀስ አላለ? ማቃጠሉ ቀስቀስ ብሏል አይደል? ጭራሽ እናስተውሶ አቃጠለ። የምረጥኩ ምርጫ አጎል ምርጫ ጫጋት ሄዳል የባሰ ለባሰ ለመቃጠል በጣም ደስ ይላል። እሺ አሁን አራተኛው እንዴት ነበር? እንዴስ ይመስለኝ ተቀያይሮልኛል። እኔ ይሄኛው ሰላማዊ ነው ይሻለኝ። ይሄን ከዚህኛው ከሶስተኛው አራተኛ ይሻላል። አይየለምርኩ ሶስተኛ አቃጠላል ማለት ጻግሽ ሲየቱ አቃጠለ። እኔ መጀመሪያው ነው አቃጠለ። የመጀመሪያው ገና መጀመሪያ ስለንት ስለሆነ አዎ ዛረች እንጂ እቺ መልካም። ስለዚህ አምስተኛ አንቀጥል። የመጨረሻው አምስተኛ ይሄ ልዩ የሆነ ሬሲፒያችን ነው። ስድስተኛው አንተ ልጅ ስድስት ለናጠን እሺ ዛቅ በደንብ እንደዚህ ዝቃችኋል። እኩል እሺ እኩል እንብላ። አልቀይር አር ወዳጅነታችንን ጨምር። ከስራ ተነጥቦች የቱ ደስ ይላል? አፖስትሮፍ ከስራ ተነጥቦች ቃል አጋኑ ለምን ያጋኑ? ስለሚያጋኑ። እሺ ደምስ አራት ነጥብ መዝጊያ በጣም ጥሩ። አምስተኛም ላይ ስላለ ነገርኩ። ቃል ነጥብ በኋላ እንግዲህ የሙዚቃ ስራ ውስጥ አንጋፋ ናችሁ። ስለዚህ ይሄን የሙዚቃ ስራ ከመግባታችሁ በፊት በጣም በልጅነት ያዳመጣችሁት ሙዚቃ እንደዚህ ያሳዝኑኝ አያውቅም። አስተያየቱ በጣም ያሳዝናል። የዋ ፓርቲ ነው የነካው። በልጅነታችሁ የሰማችሁ የምትጫወት ወይ ስትሰሙት በጣም ሮል ሞዴል የምትፈጥር ሙዚቀኛም ወይ ሙዚቃ? ድሮ ልጅ ሆነን በሬዲዮ ነው የምንሰማው። እንግዲህ የገጠር ልጅ እንደመሆናችን መጠን ያው ለማ ገብረ ህይወትን ያበበ ተሰማን። ወደ አዲስ አበባ ስመጣ ደግሞ የነ ይሁኔ በላይን የነ ሰለሞን ደነቀን አድምጥ ነበርና እነሱን በጣም የወደድከው አንዱን እስኪ በጣም በቃ ወደ ሙዚቃ ስራ እንድትገባ ያደረገ አንድ ሙዚቃ ቢባል ሰለሞን ደነቀ ያደበሌ ዚማሙ ያደበሌ ዚማሙ ያደበሌ ዚማ አመልኬ ጉዳዳ ገንደበሌ ሲንዳቡ ገንደበሌ ሲንዳቡ ያደበሌ ዚማሙ ያደበሌ ዚማሙ ያደበሌ ዚማ አመልኬ ጉዳዳ ገንደበሌ ሲንዳቡ ገንደበሌ ሲንዳቡ አንደበሌ ሲዋሙ ዋው ያቀው ግን ተምታቶብኛል። ከልጅነት ነበር ያልከው አይደል? አዎ። እኮ ካረጂ ወለዝ ዝፈል እንዴ? ምን ለካ ማን ነው ልጅ? ደመቀ ብስ ተቀላቀለኛል። ፍጥነት የውቅና ፍጥነት ይጠብበስ ለበጣው። እሺ ጻግዬ ሰለማ ገብረ ህይወት ወዴት እንደምትሄድ እንዴ? መተ ያውል የኔ ከልጅነት ሲባል እንግዲህ ሙዚቃ ሙዚቃ ሲባል እንግዲህ የማስታውሰው ወደዚህ እንደመጣ ወደ ጋሻርጋው ኋላ ያሉት ነው። እኔ እንኳን ሙዚቃ ሲጀምር ያው ራጊኛ ዘፋኝ ከመሆኔ በፊት ያው ያደኩት አዲስ አበባ ስለሆነ ሙዚቃ ሲባል ትምህርት ቤት እያለሁ የማደምጠው በጣም የምወደው ነዋይን ነው። ነዋይን በጣም ሲዘፍን ለመስፈን ሞክረው እሱን ዘፈን ነበረ። እኔ ጉራጌኛ ስዘፍን ያው ሰማንያዎቹ መጨረሻ ላይ ነው ፍቅሩ ስላለ ነው። ግን ነዋይን በጣም ከዛ በፊት ተማሪ እያለ በጣም የምወደው የማደንቀው ነዋይን። በጣም ደስ ይላል። እሺ እንቀጥል።
ወደፈላ ትልቁ ነገር ማለቁ ግን አሳዝነኛል ማለት ብሳ ዘጋዚው በቃ አሁን መሳ በቃ ተበላ አዛክ ድሽከክሪ በጎለይ ምን ለነገር ለ እኔ ኩምዲ ለአንተ ድረስ ትንሽ ትንሽ ስጋ ነው እንዴ ዛክ ዛክ እንዘቃለን ንቀራ አለ ለጨምራለሁ ጫጨምሩ አስጋ ይለው አለ አለ ትንሽ አለ ትንሽ ትንሽ እሺ የሰርግ ስራ ላይ ብዙ አጋጣሚዎች ሊያጋጥማችሁ ይችላልና በጣም የገረማችሁ ወይም አስገራሚ ወይ ያሳቃችሁ ወይም አስገራሚ ገጠመኝ ካላችሁ የሰርግ ገጠመኝ ከየትኛው እንደማወራል አሳዛኝ ወይስ አስቂኝ የትሻል አዝናኝ አዝናኝ ልታስደቅሰልን አሳዛኝ እንት ስለሆነ ገባ የሚፈጅ ነገር ሰርግ ብለ አሳዛኝ እንባ የሚያመጣ ስለሆነ እሺ በጣም ይገርማል። ፒተር የሚባል የኦባማ ሼቭ የነበረና እሱ ሰውዬ ሰርግ እየሰራንለት ይያለ ተወዛዋዦች ነበሩና እኔ እየዘፈንኩኝ ተወዛዋዦቹ ይሄ የኦሮምኛ ዘፈና እንትን የዝንጀሮ ጸጉር አለና የዝንጀሮ ጸጉር ልጁ የዘፈኑ እየተዘፈነ ወደ መድረኩ ላይ ይሄድበታልና ሙሽራዋን ጥሎ ወደ ጓዳ ላጥ ያለበትን ጊዜ አስተውሳለሁና ከዛ በኋላ አባብሎ አመተውት ምንም ነፍስ ያለው ነገር አይደለም የካልቸራል የኦሮሞ ይፋባልና ተብሎ ትሪፋ ነው አስተውሳለሁ በጣም ሚገርም አጋጣሚ ፈርቱን ወራ ነው አው እንግዲህ ሌላ አውሬ ነገር ነው ሰው እሱን ሳይ የሆነ እንስሳ ነው የመሰለው ይመስለኛል ይገርም አጋጣሚ እሺ ወዘጣጣ ቀስቀስ እንዲያርጋ አሎ ደደት ዋው ቀስቀስ እንዲያርጋ ሌላ የለም ሌላ አው ቸርሰዳት አው እሱ ቸርስ ትንሽ ትንሽ ወተት የለም ነሱ አከባቢ ቅድም አቀዘቀስኩሽ ቋም ጥጂ ናይስ ጆሌ ባሪላ ናይስ እንግዲህ ጻግየም ደመረም አክብራችሁን ስለመጣችሁ የቃጠሎ ፍልሚያ ስለተሳተፋችሁ በጣም እናመሰግናለን ቃጠሎን ፍልሚያ እኩል ስለጨረሳችሁ የ25000 ብር ተሸላሚ ሆናችኋል ገንዘባለው እንዴ አዎ አላሸነፍኩትም እንት ሲ እኩል ነው ጣችሁት እኩል ነው ጣሩ ይሄ ከኔ ጋር ለትኩል ይወጣል ተቀልናል ዘላ የሸባሎ አልቻለ ብቁብላ ወንድ ነገን ከኔ ጋር በመስተካከል እኔ አሁን ቀጥሎ ተኝ ቀጥላለሁ ፊት ላይ አስተውቃለሁ ይናገራል ፊት ስለዚህ መናገር ያስፈልገኛል